ጠለቹን ጎፍታዳ በገ አያነ ጠለቹ ጎፍታኪን ኢየሱስ ክርስቶስ በረኩ መለማፍቁደጃ ነጋን እንዴ ጅሩከው ከሳት ዶጉዳ ቀባባቀዮን አና ድርሴ ነጅራች ሱይሳድ ቢያተ ኮሌቶን ሀርከሳኒ አከስትቱ ቀይ የታያደ ተረል ኡጋዱ በቹፍ ሸጫ ፍየደሎ ተኮተኮራቲ ሰሬራ ማነ ክርስቲያና አላት የሮፋር ሰሙላቻ ለከንጅሩ የሙባየት ተጃጀል ቶፊቅ ኦፋኬ ሙፊግ ዱቶኮምት ተኩማ ከነኬኛ አከሚኒ ላልታ ማሊ አረቢክ የማናና ባስቴ አንካራረቲ ናምቢስታ ማርሲ ጀዴምባይ ማፈከስ ነጎተ ጀዴ ባየም ቦይበታ ወጂ ዱካና ከሳ ከኑቲ ባኒ ዳለቹ ክርስቶስኒ ካናፋዲው ፈርኔጀራኑ ሎቆዳ አዳዳቲን በከ ወንጌል ልንገኝ ወንጌል በጌሲቱ ኤሳ ዱፍ ጀዴ ነምጉ ያተኮልጋ ፈቴንጆ አከሚን ነታንቲ ገራ ፋሩቲ ዱፍቴ ሙን ዳጓኑ ነቲ ቶላ ሰገሌንኮ ፉነናን ጀዴን ጀታ ማይኪነ ወስሙከ አበተነ ከስቲ ጀመሩ ተናኒ ያከሰገሌንኪ ገሉ ፈከዚቴ አናቲቲ ጀዴ ፋንተኒ ራቶሬሲ ገሌና ረጌሲቱ ጀዴ ያ ዴቢያ ከሚያ ተቀባጥቶ ፈቃ ዱይ ረጀሬ ዲህ ሶከ ነይ ሰቀላም እና ጋፈ እራ በነኑ እንዳንቆን እንደገና ከይደርሰች ለለኒ ወዳ ቁልቁል ወታናን ነይጋ